ጎርደን ጂን የሚባለው መጠጥ ብቻዬን እስከመጨረስ ድረስ ለሐኪሜ ይነገራዋል እንደዚህ ያደረገች ነው ይባላል ያስፈራራኛል እሱ ያይምሮ ዘገምተኛል እሽ ተወልጃለሽ ይለኛል እደነግጣለሁ ያ ብቻ ሳይሆን ደግሞ መቃሚያ ቤትም ነበረኝ በዝግ የሚቃመበት 22 አካባቢ አለቃይ ጋር ደወልኩለትና ዛሬ ማታ ስራ ልመጣ ማለት ለምንድነው ማትመጫው ብዙ ነገር አልነገርህም ብዙ አልገባኝም ግን ኢየሱስ ጌታ ያልተለማመድኩት ደስታ ውስጥ ነው የገባሁት እኔ ሳይጠጡ መሳቅ አላውቅም እና ከልጅነት ነው እንግዲህ ወደ ናይት ክለብ ስራ ገብቼ ወደ መጠጥ የገባሁት ሲሸተኝ የማላውቀው ባዕድ አስቀያሚ ሽታ እንደሸተተኝ ነው የቆጠርኩት የትም ሩቅ ቦታ ብትሆኑ ኢየሱስ ይፈልጋችኋል እኔ ማንንም ጫዋ ሰው እንኳን የማይመጣበት ጨለማ ውስጥ ነበርኩኝ እኔ ትግስት እጅጉ እባላለሁ ተወልጄ ያደኩት በአዋሳ ከተማ ነው ወደ ጌታ ከመምጣቴ በፊት ዘፋኝ ነበርኩኝ ረጅም አመታት ናይት ክለብ ውስጥ ነበር የምዘፍነው አዲስ አበባ ውስጥ ባሉ በተለያዩ ናይት ክለቦች ውስጥ ሰራ ነበር እንግዲህ ናይት ክለብ ስራ ከምሽት ጀምሮ እስከ ንጋት እስከ ጧት 11 ሰዓት አንዳንዴም እስከ 12 ሰዓት እስኪ ነጋ ድረስ ነው የሚሰራው በዚህ ናይት ክለብ በነበረኝ ቆይታ ግዴታም ስለሆነ ለመስማማትም አብሮ ለማምሸትም አይነጋም አይገፋም ሰዓቱ በሚል ሰበብ መጠጥ ወደ መጠጣት ውስጥ ገባሁኝና በቀላሉ የጀመርኩት ለመመሳሰል የጀመርኩት ነገር በጣም ከፍ ወዳለ ደረጃ ደርሶ የመጠጣት አቅሜ በጣም እየጨመረ ሄዶ በመጨረሻ አስተውሳለሁ አንድ ሙሉ ጎርደን ጂን የሚባለው መጠጥ ብቻዬን እስከመጨረስ ድረስ ደርሼ ነበርና ማታ ብቻ አይደለም ቤቴ ገብቼ ከተኛው በኋላ ደግሞ ጧት ስነሳ ልክ ከእንቅልፌ ስነቃ በማንኛውም ሰዓት 4 ሰዓት 5 ሰዓት 6 ሰዓትም ከእንቅልፌ ስነቃ የምፈልገው መጠጣት ነው ምክንያቱም ካልጠጣው አልስቅም ነበር አልጫወትም አኮርፋለሁ እና ብዙ ሰዎች ይመክሩኝና መጠጥ እንዳቆም ይቆጡኝና እዛ ግን እንዴት ጸባይ እንደሚቀያየር ሲያዩ ተዋት በቃ ተጠጣ ስጧት ይባል ነበርና መጀመሪያ በፈለኩ ሰዓት ማቆመው ነገር መስሎ የነበረ የጀመርኩት በኋላ ግን እንደማይቻል ገባኝ ምክንያቱም እርጉዞኝ እንኳን ሐኪም እየከለከለኝ ያስፈራራኝ በዚህ አያያዝሽ ከቀጠልሽ እርጉዞ ነው የሚጠጡ ሴቶች የአይምሮ ዘገምተኛ ልጅ ነው የሚወልዱት እንዴት ለልጆችሽ አታስቢም ራስ ወዳድ ከሆንሽ ሲለኝ ሐኪሜ ዶክተር መላኩ ይባላል ይከታተለኝ የነበረው ዶክተር እደነግጣለሁ እፈራለሁ እንደማንኛውም እናት ጨነቃለሁ ልጆች ጤነኛ እንዲሆኑ ፈልጋለሁ ግን ማቆም የምችለው ነገር ስላልሆነ ልረዳው የምችለው ነገር ስላልሆነ ያደንጋጤ ከሁለትና ከሶስት ቀን በላይ አያስኬደኝም ነበር አስታውሳለሁ ሰኞ ነበር ክትትል የምሄደው በጣም ከበረታው እስከ ሐሙስ ነበር የምቆየው ሳልጠጣ ወዲያው እጀምራለሁ ማለት ነው ያ ብቻ ሳይሆን ደግሞ መቃሚያ ቤትም ነበረኝ በዝግ የሚቃመበት 22 አካባቢ ከአንዲት ጓደኛዬ ጋር መቃሚያ ቤት ከፍተን እያስቃምን ሽሻን እያስጨስን ያንንም ስራ እንደዚሁ እንሰራ ነበረ ወደ ተለያዩ ሀገሮችም እየሄድኩኝ ይሄንኑ ስራ ሰራ ነበረ ከሀገር እየወጣን በግሩፕ እየሆነን ኮንትራት እያዝን ለዚሁ ስራ ወደ ተለያዩ ሀገሮችን ሄዳለን እዛም ስንሄድ ህይወቱ ይኸው ነው ስራውም ራሱ ከመጠጥ ጋር የተያያዘ ነው ከስራም በኋላ ሌላ ጉዳይ የለንም ወይ መተኛት ነው ወይ ስንነሳ ደግሞ ሌላ ደስታን የምናገኝበት ነገር ስለሌለ መጠጣት ነበር ስራችን ማለት ነው ጤንነታችንን ሰውነታችንን እየጎዳን ይሄንን ማድረግ ነበር ይቀጣል ማለት ነው ጌታን ያገኘሁበት ቀን ለኔ ሞመንት ነው ከመል ይልቅ ፕሮሰስ ነው ብል ይቀለኛል ምክንያቱም አንድ ሰው መጥቶ መስክሮልኝ አብራርቶልኝ እንደዚህ መጸለይ ያለብሽ እንደዚህ ማለት አለብሽ ተብሎ ለብዙዎች እንደሚደረጋው አይደለም ጌታን የተቀበልኩት አስተውሳለሁኝ እንደዚሁ ቀደም ሲል እንደተናገርኩት ወደተለያዩ ሀገራት እየሄድን ይሄንን ዩናይትድ ክለብ ስራችን የዘፈን ስራ እንሰራ ስለነበረ ለአንድ ጉዞ ሽኝት ሊደረግልን እንደማታ ነው ፍላይታችን ቀን ላይ አንድ መቃሚያ ቤት ውስጥ እየተቃመ ለኛ ሽኝት ሊደረግ ባለበት ሰዓት ላይ አንድ ወንድም አንድ ሰው ከመካከል ስለ መጽሐፍ ቅዱስ ማውራት ይጀምራል ኖርማሊ ማንበብ ወዳለሁ
ማንበብ ብቻ ሳይሆን ያነበብኳቸው ነገሮች ማውቃቸው ነገሮች ዙሪያ ከሰዎች ጋር ዲስከስ ማድረግም ወዳለሁና የዛለት ምንም ማውራው ነገር የለኝም እና በጣም ደነቀኝ ብዙ መጽሐፍ ገዛለሁ ብዙ መጽሐፍ አነባለሁ ግን መጽሐፍ ቅዱስ አንብቤ አላውቅም ምክንያቱም የለኝም እና ይሄ ወንድም ሲያወራ ደግሞ የሚናገረው ነገር በጣም ማረከኝ እሱ ዛ ስፍራ ላይ የተገኘው ከክርስትና ህይወቱ ደክሞ ወደኋላ ተመልሶ ነው ነገር ግን ሲናገር የሚናገረው ነገር በጣም ነው ልቤን ማረከኝና አይገርም መጽሐፍ ቅዱስ እኮ ባነብ ደስ ይለኝ ነበር ግን የለኝም አልኩት አሁን ነው ገዝቼልሽ መጣለሁኝ ብሎ ለአንዲት ደቂቃ አላሰበም ብድግ አለ እሱ ያለበት ህይወት እንዳለ ሆኖ እኔ መጽሐፍ ቅዱስ ላነብ መፈለጌ ግን በጣም ደስታ ጨመረለትና አሁን ነው ገዝቼ መጣው ብሎ ከዛ ከመውቀ ጨዋታ ውስጥ ተነስተ አቋርጦ ወጥቶ ሄደ መጽሐፍ ቅዱስዋን አስተውሳታለሁ ገስቶ ያመጣልኝ እስከዛሬም ድረስ ቤት ያለች መጽሐፍ ቅዱስ ገስቶ አመጣልኝ አንብብዩ ብሎ ሰጠኝ የዛን ለት ማታ ፕሌን ውስጥ ነው የጀመርኩት ያን መጽሐፍ ቅዱስ እንዴት እንደሚጀመርም ዲኬት እንደሚጀመርም አላውቅም እና መጽሐፍ ቅዱስን ልክ እንደ ሌሎች መጽሐፎች ይሁሉ ከዘፍጥረት አንድ አንድ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ጀመርኩት 3 ወር ነው እዛ ሀገር የተቀመጥኩት በጣም አጭር ሰዓት ነው ስራ መንሰራው የቀረው ሰዓት ፍሪ ስለነበርኩኝ ሙሉን መጽሐፍ ቅዱስን በ3 ወር ውስጥ አንብቤ ጨረስኩት ያው ከልጅነቴ መዝሙር ብዙ ሩቅ አይደለሁም ቀድም እንዳልኩት መዝሙሮችን እንሰማለን እና መጽሐፍ ቅዱስን በማነብበት ጊዜ እነዚህ መዝሙሮች ከውስጤ ጋር እየተመሳከሩልኝ መጡ እና ኦማን የሚባለው ሀገር ማንንም አበሻ ስለሌለ ዱባይ ያሉ ጓደኞቼ ጋር ልኬ መዝሙር ገዝተው እንዲልኩልኝ አደረኩ እና አስተውሳለሁኝ የአዜብን መዝሙር ካህኔ የሚለው መዝሙር ያለበት ሲዲ ወጣበት ሰዓት ነበር ሱላኩልኝ አጋጣሚ እሱ ሲላክልኝ ዕብራያንን እያነበብኩኝ ነበር በጣም መደነቅ ጀመርኩኝ ለሌሎቹ እያስረዳሁኝ ይሄ መዝሙር እኮ ይሁላችሁ እዚህ ጋር አለ ይያልኩኝ እያስረዳሁኝ አብሮት ለአብሮ ይላሉት ዳንሰኞች ማንበብን ቀጠልኩኝ ማለት ነው የቤተልሔም ተዘራ መዝሙር አስተውሳለሁ አይናፍቀኝም ሀገሩ ያጨለማው ያሃሩሩ ነፃ አውጥቶኛል ጌታዬ በነፃነት ልኖር ፎይ ብዬ ስትል ከሆነ ቦታ ለመውጣት ምናፍቅ ሰው እንደሆንኩኝ ይሰማኝ ነበር ለመውጣት መናፍቅ ብቻ ሳይሆን ከወጣው ተመልሼ እንደማልገባ እንደዛ አይነት ስሜት ይሰማኝ ነበር ከየት እንደምወጣ ወዴት እንደምወጣ አላውቅም ግን ለመውጣት የመናፍቅና ለመመለስ ያለመፈለግ ስሜት ይሰማኝ ነበር በዛ ሰዓት እዛ ተመልሼ መጣሁኝ ተመልሼ ስመጣ ግን ምን ማድረግ እንዳለብኝ ስለማላውቅ በነበርኩበት ሃይማኖት ኦርቶዶክስ ተዋህዶ ቤተክርስቲያን ነው ያደኩትም የምከተለው እምነትሱ ነበር ጠበቅ ማድረግ እንዳለብኝ ተሰማኝ ንስሐ አባቴ ያስኩኝ ንስሐ ተቀበልኩኝ ጾሙን ስግደቱን ሁሉ አድርጌ በቃ ዘፈን አቆማለሁኝ አልኩኝ መጠጣ አቆማለሁኝ እነዚህን አደርጋለሁ አልኩኝ ረጃጅም ቀሚሶች ገዝቼ መጣሁኝ ያልነበሩኝን አይነት ልብሶች እዛ በኋላ እየሄድኩኝ ያሬድ ቤተክርስቲያን ነበር ንስሐ አባቴ የ ምህላ ትምህርት ጸሎት ጊዜ ትምህርት የሚባለውን መካፈል ጀመርኩኝና በሚያስተምሩበት ሰዓት በመጀመሪያ የእግዚአብሔር ቃል በውስጤ ገብቶ ስለነበረ ይሄኛው እኮ እንደዚህ አይደለም ይሄኮ ከዚህኛው ጋር ይጋጫል ይያልኩኝ መከራከር ጀመርኩ አቺ ልጅ ጴንጤ ለተወር ነው ይሉኛል ጴንጤዎች ምን ብለው ነው የሚያምኑት እኔ ጴንጤም እንደሚያምንም አላውቅ ሩቅ ነኝ ለጴንጤ ይላቸዋል እዛ በኋላ በቃ በጣም ዲሳፖይንትድ ሆንኩኝ በነበረው ነገር ለመመለስ የነበረኝን ፕላን በሙሉ ሰርጄ ተመልሼ ናይት ክለብ ስራ ጀመርኩኝ ወደ መጠጡም ተመለስኩኝ የነበርኩበትን ህይወት ቀጠልኩኝ ማለት ነው ባሰብኝ እንደው በእጥፍ ነው የተመለስኩት ስመለስ ከዛ በኋላ በቃ እርጉዞኝ መጠጣ አላቆምም ስለዚህ በየሳምንቱ እሁድ ከሰዓት የንስሐ አባቴ ሽምግልና ይመጣሉ ቤት ታይ ለማለት ለመቆጣት እኔ በጣም አፍራለሁ በጣም ጸጸታለሁ እንዴት በቃ እንዴት ማቆም ያቀተኛል ላልሁኝ ቃ ሁለተኛ አላቸዋለሁ ቃል ገባላቸዋለሁ በማግስቱ ግን ተመልሼ ያንን አደርጋለሁ ለሐኪሜ ይነገራዋል እንደዚህ ያደረገች ነው ይባላል ያስፈራራኛል እሱ ያይምሮ ዘገምተኛ ልጅ ትወልጃለሽ ይለኛል እደነግጣለሁ እፈራለሁ ይጨነቃለሁ ግን እጄ ላይ ስላልነበረ ማቆም ስለማልችል እቀጥላለሁ እንደ ቀልድ የጀመርኩት ነገር ከኔ ቁጥጥር ውጪ ለካውቶ ነበር እና ይሄ በእንደዚህ እየቀጠለ ይያለ ነው እንግዲህ አንድ ሰው አንድ ቀን የሮሜ ተከታታይ ትምርት ዶክተር ማምሻ ፋንታ ይጎ ቤተክርስቲያን ያስተማረ ይያለ ያሁን የማጸኛ ከተማ ቤተክርስቲያን ጋብዘኛ አንድ ሰው ሮብ ቀንና ወደዛ ቤተክርስቲያን ሄድኩኝና እንግሊዝ ሰማ
እዛ ሲጸልይ ሲሰማ አስተውዛለሁ ፓስተር ሞ ነበር የሚያጸልየው ያነበብኩት እግዚአብሔር ቃል እንዴ እንዳነበብኩት እንደዛ ነው የሚጸልዩት አልኩኝ ከዛ መዝሙር ተጀመረ የሚዘመሩትን መዝሙሮች እኔ በቃ አፌን ከፍቼ የሆነ ትምህርት እንደሚሰማ ሰው ነበር የምሰማቸው ምክንያቱም መዝሙሮቹ በራሳቸው ካነበብኩት ከእግዚአብሔር ቃል ጋር ይመሳከሩልኝ ነበር ኋላ ዶክተር ማሙሻ ወጥቶ ደግሞ ሮሜን ሲያስተምር ሲሰማ እኔ ያነበብኩትን መጽሐፍ የሚከተሉት እነዚህ ናቸው እዚህ አልቀርም አልኩኝ ከዛ መቼ ነው ፕሮግራም ያላችሁ በሳምንት አንድ ቀን ብቻ ነው ብዬ ጠየቅኳቸው ስወጣ አይ አርብም እሁድም አለ ስለዚህ በሳምንት 3 ቀን እመጣለሁ ግን ማንንም ያሳየኝ አቅጣጫ ያሳየኝ ይሄ ትክክል ነው ይሄ ትክክል አይደለም ያለኝ ሰው የለም ናይት ክለብም ይሄዳለሁ ዘፍናለሁ ደሞ ቤተክርስቲያን እመጣለሁ እዛ ጌታን ተቀበሉ ሲባል ጌታን መቀበል የሚባለው በቃ መማሩ ተመችቶኛል መዝሙሩ ተመችቶኛል ጸሎቱ ተመችቶኛል ደሞ ጌታን መቀበል ምንድነው ብዬ እሱን ለመወሰን ትንሽ ቸገር ነበር አንድ ቀን ግን በቃ ዛሬ ጌታን መቀበል አለብኝ ብዬ ወሰንኩኝና ጌታን ስለመቀበል ምንነት ዶክተር ማሙሻ ሲያስተምር ወሰንኩኝና በቃ ዛሬ ቀበላለሁ ስል ጥሪ ሳይደረቀር እንዳጋጣሚ እና በቃ በጣም ማዝኜ በሚከተለው ግን ተዘጋጅቼ ነበርው አልኩኝ አርብ ቀን ነበር አጣሁኝ ይዛለት ጄና ወጥቼ መጋቢት 5 ቀን ነው ቀን ራሱ አስተውሰዋለሁ 2002 ዓመተ ምህረት ጄና ወጥቼ ጌታን ተቀበልኩኝ ጸልይ ሲሉኝ ከነሱ ጋር አብረን ጸለይኩኝ ተለማምጄ የማላውቀው አይነት ሰላምና ደስታ በውስጤ ገባ ማለት ነው አሁን የሆነ ጎራ የመለየት አይነት ስሜት ተሰማኝ ያለሁበትን ቦታ በጣም ተጸየፍኩት እሄዳለሁኝ ናይት ክለብ እንደምሰራ ሰሙ ዘፋኝ እንደሆንኩኝ ሰሙ ግን አትቅሪ ብቻ በቃ ልብሽ ሲሞላ ራስሽ ስትወስኝ ታቆሚያለሽ ግን አትቅሪ ብለው ይመክሩኛል ይጸልዩልኛል በጣም በፍቅር ያቀርቡኛል ይከታተሉኛል ስለዚህ እየመጣሁኝ ዘምር ይሉኛል ያዘምሩኛል ናይት ክለብ እንደምሄድ ግን ያውቁ ነበር እሄዳለሁኝ ከዛ ለዚህኛው እየቀረብኩኝ ከዛኛው እየራቅኩኝ ይሄኛውን እየወደድኩት ያኛውን እየጠላሁት መጣሁ ማለት ነው እና ስራ ስለሆነ ብቻ በግድ መሄድ ጀመርኩኝና የመጨረሻ ቀን ግን ከናይት ክለብ የቀረው ቀን ኢየሱስ ጌታ ነው የሚል ትምህርት አሁንም ዶክተር ማሙሻ ነው ያስተማረው እሁድ ቀን ነው ኢየሱስ ጌታ ነው የሚለው ቃል እንደዚህ በርቶልኝ አውቀ ኢየሱስ ጌታ ከሆነ እኔ የህይወቴ ጌታ ካልሆንኩኝ የቤቴ ጌታ ካልሆንኩኝ እኔ ባላደራ ከሆንኩኝ ለምድርም ዘፍ ነው ለምድርም ጨነቀው ለምድነው ይሄንን ካልሰራሁኝ የምሞትም ይመስለኝ ብዬ ልክ ስወጣ በር ላይ ከሰዎች ጋር እየተጋፋው ነው ስልኬን አውጥቼ ደወልኩኝ አለቃይ ጋር ደወልኩለትና ዛሬ ማታ ስራ ልጣለሁ ለምድነው ማትመጪው ብዙ ነገር አልነገረህም ብዙ አልገባኝም ግን ኢየሱስ ጌታ አልኩትና ከዛን ቀን ጀምሮ ተመልሼ ወደ ናይት ክለብ አልሄድኩም በሳምንቱ ነበር ተጠመቅኩት ጌታን ከተቀበልኩኝ በኋላ መጋቢት 5 ቀን ከወሰንኩኝ በኋላ መጋቢት 10 ነው ልደቴ እና መጠጥ ስለማቆም አልተጸለየልኝም መጠጥ ማቆም እንዳለብኝም አልተመከርኩኝም ግን መጋቢት 10 ቀን ለካ የዛን ሰሞን መጠጥ ማዘዝ አቆሜያለሁ እኔ አላውቀው ማዘዝ አቆሜያለሁና የልደት ይለት ዛሬማ የቲጂ ልደት ነው ይውረድ ውስኪ ይውረድ ተባለና ወረደ ስራውን እየሰራው ነው እንግዲህ አላቋረጥኩኝም ውስኪ ወረደና ተቀድቶ ቺርስ ቺርስ ተባለ እኔ እንዳቆምኩ አላውቅም መጠጥ ቺርስ አልኩኝና ቺርስማ አይቀመጥም በቃ ጠጥቶ ሻት አርጉት እናም ሲባል መጠጥ ሲሸተኝ ማለት በፊት ምራቄ አፌ ውስጥ ይሞላ ነበር ከፍቅሬ የተነሳ በረዶና መጠጥ ብርጭቆ ውስጥ አድርጌ እንደዚህ ያንኳኳሁት ምራቄ ነው ተነበረ በመጓጓት መጀመሪያ ከመጠጣቴ በፊት ማለት ነው እንደዛ አይነት ፍቅር የነበረኝ ነገር ሲሸተኝ የማላውቀው ባዕድ አስቀያሚ ሽታ እንደሸተተኝ ነው ቆጠርኩትና አልቻልኩኝም ቁጭ አድርጌ ወደ ውስጥ ገባ ጸባይ ተቀይሯል ምንድነው ማደርገው ተራዬ ሲደርስ ገብቼ ዘፍናለሁ ከዛ በኋላ ወጥቼ ኤርፎን አድርጌ መዝሙር ሰማለሁ በዛ ማድረግ ጀምሬ ነበር ስለዚህ ወደ ጓዳይ ገባውና መዝሙሬን መስማት ቀጠልኩኝ ለልደቴ ወረደው መጠጣት አልቻልኩኝ ይሄ ነገር እየቀጠለ ጥምቀቴ መጣ ተጠመቅኩኝ ከዛ በኋላ በቃ ሌላ ህይወት ምንም የእግዚአብሔርን ቃል ከመጀመሪያም የእግዚአብሔርን ቃል አንብቤ ነው እንግዲህ ወደዚህ እውነት የደረስኩት የእግዚአብሔርን ቃል በጣም ወደድኩት
ደግሜ አነባለሁኝ ያልተለማመድኩት ደስታ ውስጥ ነው የገባሁት እኔ ሳይጠጡ መሳቅ አላውቅም እና ከልጅነት ነው እንግዲህ ወደ ናይት ክለብ ስራ ገብቼ ወደ መጠጥ የገባሁት የማላውቀው ደስታ የማላውቀው ሰላም የማላውቀው እርካታ ውስጥ ገባሁኝና ህይወቴ ሙሉ ለሙሉ ተቀየረ መጽሐፍ ቅዱሴን በጣም ወደዋለሁኝ በጣም አብዝቼ መጽሐፍ ቅዱስን አነባለሁ በማልጠገብኩኝ መጽሐፍ ቅዱስ ኮሌጅ ገባሁኝ መጽሐፍ ቅዱስ ተማርኩኝ እዛ ከዛ በኋላም ከወጣሁኝ በኋላ አሁንም እዛው ኮሌጅ አስተምራለሁኝ የእግዚአብሔርን ቃል በመስበክ በማስተማር አሁንም የእግዚአብሔርን ቃል በጣም ወደዋለሁኝ ህይወቴን በጣም ቀይሮታል ቤቴን በጣም ቀይሮታል አድራሻዬን ቀይሮታል ከምንም በላይ ፍጻሜን አሳምሮታል ወዴት እንደሚሄድ አውቃለሁ ወዴት እንደሚሄድ አላውቅም ነበር በፍጹም ግራ መጋባት ውስጥ ነበርኩኝ ስለዚህ ከሆነ ቦታ ደስታንና መልስን ፈልግ ነበር አሁን ግን ወዴት እንደሚሄድ አውቃለሁ የደስታዬ ምንጭ ምን እንደሆነ አውቃለሁ የሰላሜ ምንጭ ምን እንደሆነ አውቃለሁ የተረጋጋ ፍጹም ሰላማዊ የሆነ ህይወት ውስጥ ገባሁ ዛሬ ይሄንን ፕሮግራም እየተመለከታችሁ ያላችሁ በየትኛውም አይነት ሁኔታ ውስጥ ብትሆኑ ኢየሱስ ይወዳችኋል የትም ሩቆታ ብትሆኑ ኢየሱስ ይፈልጋችኋል እኔ ማንንም ጫዋ ሰው እንኳን የማይመጣበት ጨለማ ውስጥ ነበርኩኝ አንድ ጫዋ ነኝ የሚል ሰው የማይደርስበት ስፍራ ላይ ነበርኩኝ ግን ጌታ ያለሁበት ድረስ መጥቶ አገኘኝና ህይወቴን ቀየረው የናንተ ችግር ሱስ ላይሆን ይችላል የናንተ ችግር ዘፋኝነት ላይሆን ይችላል እኔ ያለፍኩበት መንገድ ላይሆን ይችላል ግን ለየትኛውም ነገር ኢየሱስ መፍትሄ ነው በከፍታ ላይ ብትሆኑ ምንም ሱስ ባይኖርባችሁ ለሁሉም ሰው ኢየሱስ ያስፈልገዋል ኃጢአት በሚባል ዓለምን በሙሉ በያዘ በሽታ ሁላችንም ታመናል ከዚህ ደግሞ መፈወስ የሚቻለው በገንዘብ አይደለም በዝና አይደለም በዘመድ አይደለም በየትኛው መንገድ ሳይሆን እውነት ህይወት መንገድ በሆነው በኢየሱስ ክርስቶስ በማመን ብቻ ነው ባለጠጎች ኢየሱስ ያስፈልጋችኋል ባለጠጎች ያልሆናችሁም ኢየሱስ ያስፈልጋችኋል በምንም አይነት ህይወት ውስጥ ብትሆኑ ኑ ወደዚህ ጌታ ይቀበላችኋል ይወዳችኋል ዘላለማችሁን ፍጻሜያችሁን ያሳምራዋል እኔ ቀመስኩትን ሰላም እኔ ቀመስኩትን ደስታ እኔ ያየሁትን እረፍት እንድታዩ እንድትቀምሱ እጠራችኋለሁ ኑ ወደዚህ ጌታ ኑና ይሄንን ጌታ ተቀበሉ ወዴት እንደምትሄዱ እወቁ ዛሬ ብትሞቱ የምትሄዱበትን ቦታ እርግጠኛ ሁኑ አሁን ብትሞቱ ወደ እግዚአብሔር መንግስት እንደምትገቡ እርግጠኞች ናችሁ ካልሆናችሁ እርግጠኛ የሚያደርገውን ይሄንን ጌታ የግል አዳኛችሁ አድርጋችሁ እንድትቀበሉ በልባችሁ አምናችሁ ባፋችሁ እንድትመሰክሩ እጋብዛችኋለሁ ዛሬ ይሄንን ምስክርነት ሰምታችሁ ልባችሁ ተነክቶ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ለመቀበል የወሰናችሁ ሰዎች ከኔ ጋር ይሄንን ጸሎት አብረን እንጸልያለን እግዚአብሔር አባት ሆይ የሰማሁት ቃል ከአንተ እንደሆነ አምኜ ተቀብያለሁ እውነት ነው እኔም መሰክራለሁ ኢየሱስ ክርስቶስ ስለእኔ ብቻ ሳይሆን ስለዓለም ሁሉ ኃጢአት እንደ ተሰቀለ እንደ ሞተ እንደ ተቀበረም አምናለሁ ደግሞ እኛን ጻድቅ አድርጎ ለአባቱ ለማቅረብ በሶስተኛው ቀን ከሙታን እንደተነሳ አምናለሁ የእግዚአብሔር ወደር የሌለው ፍቅር ምህረትና ጸጋ በተገለጸው በክርስቶስ ኢየሱስ የቤዛነት ሥራ በማመን አሁን ጸድቄያለሁ ድኛለሁ የእግዚአብሔር ልጅ ሆኛለሁ አሜን ጸሎቱን ከኛ ጋር አብራችሁ ይጸልያችሁ ከዛሬ ጀምሮ የእግዚአብሔር ልጆች ስለሆናችሁ እንኳን ደስ አላችሁ ተጨማሪ የመጽሐፍ ቅዱስ ትምህርቶችን ለመማር ክትትሎችን ለማግኘት ስክሪኑ ላይ በመታየው አድራሻ ደውሉልን መጽሐፍ ቅዱስ እናስተምራችኋለን በመንፈሳዊ ህይወታችሁ እንዴት መጓዝ እንዳለባችሁ አቅጣጫ እናስይዛችኋለን